ብዙ መቶዎች አሉ ዛሬ ከሲኦል አፍ ውስጥ የሚያመልጡ ከጨለማ ጉድጓድ ውስጥ የሚወጡ የእግዚአብሔር ቅሬታዎች እግዚአብሔር ፕሮግራም ያስቀምጣቸው ያስቀምጠባቸው በጠላት እጅ ውስጥ ያሉ ግን ለእግዚአብሔር የቀኙ ለእግዚአብሔር የተለዩ ግን በተለያየ ድካም ውስጥ ያሉ ዓለም ያሳበቻቸው በዓለም ሲስተም ውስጥ የተያዙ ብዙ ወንድሞች ብዙ ሴቶች ብዙ አባቶች እናቶች እዚህ ጉባኤ ውስጥ አለው ቀጥል ላይ ሲጸልይ ይህንን እግዚአብሔር በኃይል ፊት ለፊት ላይ ስላመጣ ለእነዚህ ሰዎች ቅድሚያ መስጠት እፈልጋለሁ ስለዚህ ለእናንተ መጸለይ ይፈልጋል በዓለም ተስባችሁ በዓለም ውስጥ ያላችሁ ጌታ ኢየሱስ ክርስቶስን ምንም ድካምም እዚህ ጋር የኔን ጮህ ስትሰሙ የገባችሁ ዝማሬ ስትሰሙ የገባችሁ ካላችሁ ኑ አምልጡ ለእናንተ መጸለይ ይፈልጋለሁ ሌሎቻችሁ በጸሎት ትተባበራላችሁ ማል ማሉ ክፈቱላቸው እየሮጡ ይምጡ እነሱ ኑ እየሮጣችሁ ጌታ ኢየሱስ ክርስቶስን ኑ ኢየሱስ የህይወታችሁ በር ነው ብዙዎች ያመልጣሉ ና እግዚአብሔር ይባርክ እዚህ ጋር ቆምልኝ አባቴ ይሁን አባቶች እያመለጡ ነው አጨብጭቡላቸው ቶሎ ቶሎ ኑ ወጣቶች ኑ አምልጡ ኑ አምልጡ ኑ አምልጡ ኑ ጌታ ኢየሱስን ተቀበሉ አምልጡ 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 ፍጠኑ ፍጠኑ ጌታ ይባርክ ጌታ ይባርክ ጌታ ይባርክ ነይ ጌታ ይባርክሽ የሮ የመዳን ቀን ወንድሜ ተመለስ ወንድሜ ተመለስ እህቴ ተመለስ ነይ እግዚአብሔርን ይጠቀምብሽ እግዚአብሔር ይስራብ ናምልጥ ናምልጥ አምልጥ አስፋልፋችሁ በጣም ብዙ ሰዎች እየመጡ ነው ብዙ ወጣቶች እየመጡ ነው ኑ እየሮጣችሁ ኑ እኔ እኮ ጠጣለሁ እኮ እኔ እኮ ጆስ አራ ኢየሱስ አንተን ይወዳል አራኔ አመጸኛ ነኝ የሶደማ አፍስሻለሁ ሰው ገድያለሁ ና አንተን ኢየሱስ ይፈልጋል የሱ መጠቀሚያ እንድትሆን ይፈልጋል ነይ ጌታ ይባርክሽ አምልጪ አምልጦ ወንድሜ ኦ አጨብጭቡ ሲኦል ባዶ ሊሆን ነው ዛሬ ማታ ሲኦል ባዶ ሊሆን ነው እነ ዳንኤል እያመለጡ ናቸው አያላን እያመለጡ ናቸው አጨብጭቡላቸው ቶሎ ቶሎ ነው ይኸው አሳልፏቸው እባካችሁ ይኸው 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 ኧረ እባካችሁ አጨብጭቡ አጨብጭቡ ቸብ ቸብ እያደረጋችሁ እናቴ ጌታ ይባርክ ና ወንድሜ ና ና ጫት ሰላም የለም በጫት ሰላም የለም በሲጋራ ሰላም የለም በዘፈን ሰላም የለም ኢየሱስ ነው ሰላም እኔ ሰላም ነኝ ሰጣችኋለሁ እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ ሰላም አይደለም ይላል ኑ የጸሎታችን ፍሬዎች ናችሁ ኑ እኔ ጸልይላችኋለሁ እኔ ጸልይላችኋለሁ ኑ አምልጡ አምልጡ ጌታ ይባርካችሁ ጌታ ይባርካችሁ ኧረ አጨብጭቡ ያው ክርስቲያን ይሄ ነው የእኛ ትርፍ አጨብጭቡ አጨብጭቡ አጨብጭቡላቸው ይምጡ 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 ለኢየሱስ ክብር ስጡ ክብር ስጡ ክብር ስጡ አምልጥ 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 አሉ ብዙዎች አሉ አምልጡ በእግዚአብሔር ቤት የነበራችሁ በተለያየ ድካም ወደ ኋላ የተመለሳችሁ በተለያየ ኃጢአት ውስጥ የተቀምጣችሁ ኢየሱስን እየወደዳችሁ ኃጢአት ውስጥ ያላችሁ በዘላለም ጥፋት ውስጥ ያላችሁ በእግዚአብሔር ቤት እየኖራችሁ ግን በተለያየ ድካም ወደ ኋላ የተመለሳችሁ እውነት ነው ማለት 120 ሰዎችን በእግዚአብሔር ባይኔ ያሳየኝ ነው 120 ወንድ ሴት ወጣቶችን እናቶችን አባቶችን አያለሁ እግዚአብሔር ለነዚህ ሰዎች ዳግም ወደ ቤቴ እንዲመለሱ ጸልይላቸው እያለኝ ነው ቶሎ ተመለሱ ኑ የዘላለም ህይወትን ኢየሱስን ተቀበሉት ዛሬ ነው የመዳን ቀን ሌባ ሊሰርቅና ሊያጠፋ ይመጣል እኔ ግን ህይወት ልሆናችሁ መጣው ነው የሚለው አንድ ላይ ከጥግ እስከ ጥግ ያላችሁ እልልታችሁ ጭብጨባችሁ ሲኦል ባዶ ስለሆነ ኃጢአት ስለተሸነፈ አመት ስለተሸነፈ ይሄ ነው ይሄ ነው እልልታ ይሄ ነው ጭብጨባ ለኢየሱስ ይሄ ነው ለኢየሱስ ይሄ ነው አንስበትም ለአባታችሁ አመለጠ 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 ለአመለጠ ሰው ለአመለጠ ሰው ክብር ስጡ ክብር ስጡ ክብር ስጡ ለኢየሱስ ታላቅ ደስታ ሆኗል በሰማይ ታላቅ ደስታ ሆኗል እጃችሁ ከፍ አርጉ እጃችሁ ከፍ አርጉ አሜን ከፍ አርጉ እዚህ ጋር ጌታ ይባርክሽ ጌታ ይባርካችሁ ይዛችኋት ስለመጣችሁ ኢየሱስ ለሁሉም ነው ሞት ከፍ አርጉ እጆቻችሁ እዚህ ጋር ከፍ አርጉ እጆቻችሁ ዋው ባንድ ሰው ማምለጥ በሰማይ ታላቅ ደስታ በመላእክቶችና በእግዚአብሔር ዘንድ ይሆናል ተብሎ እንደተጻፈ አውጁ አውጁ እንዲህ ብላችሁ አውጁ ቀኝ እጃችሁ ከፍ አድርጉና ጉባኤው እንዲህ ብሎ ያውጅ አሁን የፈውስ የታምራ ሰዓት ይሆናል ከዚህ በኋላ አውጁ እሺ የጠፋው ተገኘ በሉ እሺ እያወዛወዛችሁ ሶስት ጊዜ የጠፋው ተገኘ በሉ እሺ የጠፋው ነገሬ ተገኘ በሉ እሺ የጠፋው በጌ ተገኝቷል በሉ እሺ
የጠፋው በረከት የተገኝቷል ብለው ጅማሞቹ ሲወል ብለው ያወጃቹ ባዶ ሆኗል ሞት በሉስኪ ተሸንፏል ኃጢአት በሉ ጮና ተሸንፏል ኢየሱስ ጌታ ነው በሉ እጃችሁ ከፍ አድርጉ ጌታ ሆይ በሉ ዛሬ ስለተቀበልከኝ አመሰግናለሁ ዓለምን እክዳለሁ ጮክ በሉ ኃጢአትን እክዳለሁ ሲኦልን እክዳለሁ ጌታ ኢየሱስ ሆይ ስሜን በሕይወት መጽሐፍ ላይ ጻፍልኝ ስሜን ስለጻፍክልኝ ልጅ ስላደረከኝ ስለተቀበልከኝ አመሰግናለሁ ጌታ ሆይ ከዚህ በኋላ ቀሪውን ድሜ ቀሪውን ዘመኔ ላንተ አሳልፌ እሰጣለሁ አሜን ኮላላችሁ ጭብጨባ እልልታ ለጌታ እልልታ ጭብጨባ ጂሰስ